ጤና ይስጥልኝ። ይህ የሶደሪ ሀገር ውስጥ ዜና ነው። በቅድሚያም ረሱን እነሆ። በአርሲ ነገሌ በግለሰቦች ግጭት ምክንያት የሰው ሕይወት ሲጠፋ ንብረት ወደመ። በኦሮሚያ ክልል ምዕራብ አርሲ ዞን አርሲ ነገሌ ከተማ ውስጥ በሁለት ጓደኛሞች አለመግባባት ምክንያት በተፈጠረ ግጭት የሰው ሕይወት መጥፋቱና ግምቱ ለጊዜው መጠኑ ያልታወቀ ንብረት መውደሙ ተገለጸ። የሪፖርተር ታማኝ ምንጮች እንደገለጹት በአርሲ ነገሌ ከተማ ልዩ ስሙ 03 ጡረታ ሰፈር በሚባለው አካባቢ ሁለት ጓደኛሞች ደረጀ ግሮሰሪና ሆቴል የሚባል መዝናኛ ውስጥ ይጋጫሉ። የሁለቱ ጓደኛሞች ግጭት እየጠነከረ በመምጣቱ የግሮሰሪው ባለቤት ሊገላግሉ በመሃል ሲገቡ ታጥቀውት የነበረ ሽጉጥ ባርቆ አንደኛውን መግደሉን ምንጮች ተናግረዋል። ለመገላገል ገብተው ሕይወት ያጠፉት የግሮሰሪው ባለቤት እጃቸውን ለፖሊስ የሰጡ ቢሆንም የአካባቢው ወጣቶችና ነዋሪዎች በመደራጀት አርብ ዳር 15 ቀን 2010 ዓ.ም ከቀትር በኋላ ግሮሰሪውን በእሳት ማቃጠላቸውን ምንጮች አስረድተዋል። በመቀጠልም በአካባቢው የሚገኙ ሱቆች ቡቲኮች፣ ምግብ ቤቶችና የደረሰ እህል እየለዩ ሲያቃጥሉ እንደነበር አስረድተዋል። ረብሻውና ጉዳቱ እየጨመረና ወደ ሌላ እየተስፋፋ ስለነበር ከሻሸመኔና ከሌሎች አካባቢዎች የመከላከያ ሰራዊትና የክልሉ ፖሊሶች ስፍራውን መድረሳቸውን ምንጮች ጠቁመዋል። ስለደረሰው ጉዳትና ስላለበት ሁኔታ ሪፖርተር አርብ ማምሻውን በስልክ ያነጋገራቸው የአርሲ ነገሌ ከተማ ፖሊስ አዛዥ ኢንስፔክተር አብርሃም ግጭቱ የሁለት ጓደኛሞች ቢሆንም መስመር አልፎ መሄዱንና በንብረት ላይ ጉዳት መድረሱን አረጋግጠዋል። ለህትመት እስከገባንበት ህዳር 15 ቀን 2010 ዓ.ም እኩለ ሌሊት ድረስ የመከላከያ ሰራዊትና ተጨማሪ የፖሊስ ኃይል በአካባቢው ስለደረሰ በቁጥጥር ስር ለማዋል ጥረት እየተደረገ እንደነበር ኢንስፔክተሩ አክለዋል። የአርሲ ነገሌ ወረዳ አስተዳዳሪ አቶ ገመዳ ቱሉን ሪፖርተር አነጋግሯቸው ችግሩ መከሰቱን የሰሙ ቢሆንም እሳቸው ከአካባቢው ርቀው ስልጠና ላይ በመሆናቸው ምን ደረጃ ላይ እንደሆነ ስላላወቁ ምላሽ ለመስጠት እንደሚቸገሩ ተናግረዋል። ዘገባው የሪፖርተር ጋዜጣ ነው።